أبابا أبابا እንዴት ነው ቴኔ አባት? ሰላም ነው? ሰላም ነው? እንደምን አሉ? ትንሽ ደቂቃ ላወራው ተፈልጌ ነበር። ይገባሉ? አረ ቢሆን እዚህ ሆነ ቁጭ አረፍ ብሎ ያውሩኝ። እሱን ለማገዝ ነው ይግቡ። አንቱላለው ተመለስ ምግብ በቃ እዚህ ነው። እኔ ባላደራው ባላለው። እሺ ተባረክ። ምን ይያረፉ? እኔ የጠበቁ ተመላሽ ምግብ ተመላሽ ይጠል ይበሉ። አዎ ከዚህ ነው የሚጠብቁት። ከዚህ ቤት አዎ። አንተው ይገርማል። ምርት ደላም ምንም ነገር አለው። ምን ደግሞ ከህፃነት ጀምሮ ሆዳም ነኝ። ምን ታደርገዋለህ እንግዲህ። ነበረች እናቴ፣ አሁን ቅርብ ጊዜ አረፈች። ያው በስተርጅና ደግሞ ቤት ምግቡን አጠይቅም አሉ ወንድሞች፣ እንደዚህ መኪና ያላቸውም አሉ። ፍቅር የለበት ቤት ደግሞ ሰላም አታገኝ። ቤተሰቦቹ የት ነው ያሉት? ያው ሽሮ ሜዳ። ሽሮ ሜዳ? አዎ ጀርባው። እርሶም እዛ ነው የሚኖሩት? በቀይ ካርድ ወጣው በልኝ። በቃ በቃ በታ ባገኘሁበት እሺ፣ አልጋ ከፍላለሁ። ደግሞ አልጋ እንደ ድሮ አይደለም። ድሮ እዚህ ሰፈር እንኳን በአርባ ብር በሰላሳ ብር ታደር ነበር አራት ኪሎ። አሁን የታለ አርባ ብር እንዳለ ከክፍለ ሀገር እንዳለ እዚሁ አዲስ አበባ ነው ሸቅሎ የሚበላው። አዲስ አበባ ነው እንዳለ አዲስ አበባ ነው። አረብ ሀገር እንኳን እንደ ድሮ አይሄዱ። በቃ እዚህ አዲስ አበባ አዲስ አበባ ነው። አዎ እንዳለ ክፍለ ሀገሩ። ምን ያህል ይከፍላሉ በቀን የእኔ አባት ሲያድሩ? በቃ ጥሩ አልጋ ይቺ ያውም ከዋን ከሌላት 50 ብር ፋርም የሳሚያቆይ ነው ስለሚያቆይ አንዳንዴ በደም ሰሞኑ በጣም ጨንቆይ ነበረ። ይህ አልጋ ነገር በቃ አልጋ እየከበርኩ ነው። እቤት እኮ ይሰጣሉ ፍራንክ፣ ግን ክፎች ናቸው። በእናት አለ አሁን ወንድሜ እዚህ ባንክ ነው የሚሰራው፣ ቅርሳግሊ ንግድ ባንክ ጭማ አለች። ውጭ ሀገርም አሉ፣ ግን እንደነገርኩ ፍቅር የለም። ቤተሰብ መጥፎ ነው፣ ጠላት ቤተሰቡ ነው። ስለዚህ ነው አሁን እርሶን አያግዞትም። ምንም ምንም ይቅር አድርግልኝ። ተመርቼ እኮ ነው የተማርኩት። ንግስና ኮሌጅ ኮሚሽ ተመሬ በመሀል ነው ያቋረጥኩት። እኔ ቅድም እንደነገርኩት የኔ አባት ባላደራው እባላለሁ። እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደ እርሶ ላሉ አባቶችና እናቶች አደራ አድርስ እያሉ ይልኩኛል የኔ አባትና። እስቲ ይችን ያዙ። በሰላም ቀላል የሚባል ነገር አለ። እንዲህ አይነት ባንክ ላይ እንኳን የማየው እንጂ እንዲህ አይነት ባንክ ዘረቅ። ዛሬ ሰላም ጤና ይስጥ፣ አሜን። ስንት ብር ይመስሎታል ይሄ? ይህ ቢያንስ 10 ሺህ ይሆናል ብዬ እገምታለሁ። 10 ሺህ ብር? ጠላት እንደው 10 ሺህ ቦታ ላይ ሰይጣናቸው ይምታቸው። ያንተ ጠላት ያ የለም። ስትፈጠርም ለጠላት ቦታ አይኑር። እግዚአብሔር ሰላም እና ጤና ይስጥ። እንግዲህ ይህችን ቀን አስታውሳለሁ። እኔ በዚህ ካልተጠቀምኩኝ ባስ ካልሰራ ቶሎ ብዬ ቤት ካልተከራየሁኝ እኔ ሰውም አይደለሁም ለራሴ ማልሆን። እቺን ደግሞ ይልጨምርለት። እግዚአብሔር አይገባም፣ ይኔ አባት አይገባም። በእግዚአብሔር በማርያም በማርያም አይገባም። ስለ ሰላም ያርግልኝ። አሜን። ፈጣሪ ነው የሰጠኝ። እግዚአብሔር ይባርክ። አሜን። ይህንን የላኩልዎት የኔ አባት ይህን ገንዘብ የሰጠሁት እኔ ከራሴ ሳይሆን ውጭ ያሉ ሰዎች ናቸው፣ የማርያም ማህበርተኞች ከሜልበርን ነው። እነሱ ናቸው የላኩት እና እነሱን ይመርቋቸው። ፈጣሪ ሰላም ያርጋቸው። አሜን። እነዚህ የማርያም ማህበረች ጥንት ማርያም አልቀርም እዚህ ቅድስተ ማርያም ሁልጊዜ አለው። ሰላም ጤና ይስጣቸው የማርያም ማህበርተኞች። አሜን። አንተንም ፈጣሪ ባርክህ። አሜን።
ከና ቢሾቻቹ አሜን ሰላም ጤና ይስጣችሁ አሜን እግዚአብሔር ባላችሁበት እንቅፋታችሁ ይጣረክ ነጻውጡ ማንንም እንቅፋት ምቀኛ ይሄ ሰላቢ አስማተኛውን ይሰውርላችሁ አሜን ሰላም ይስጣችሁ አሜን ፈጣሪ ከናንተ ጋር ይሁን አሜን እግዚአብሔር ከርሶ ጋር ይሁን አሜን እሺ ስላገኘሁት ደስ ብሎኛል ልቀፎታ እንዴ ወይ ነይ ችግር እሺ ነው ይርዳ ካንተ ጋር ይሁን አሜን እኔ አባት አሜን ቻው ቻው ደናው ነው ሰላም አለ አሜን